Takuakao Petros. አይ ምነው መብራሃን ኢትዮጵያን ጨከንሽባት ምነው ቀኝሽን ረሳሻት እስከ መቼ ድረስ እንዲህ መቀነሽን ታጠብቅባት ልቦናሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን በኩን መጻጉናት እና ፈርቼ እንዳልባክን ሲርቀኝ ኃይል ሹጋገን አንቺ ካጠገቢ አትራቂ በርታ በይኝ መብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ አሁን ብቻዬን ፈራሁ እሸሸግበት ጥጋጣሁ እምጸናበት ልባጣሁ ማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ሰጋሁ የምስራች ብዬ የትብት ምግቤን ገድፌ ከናጼ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ ጠንፍፌ ኮዞዋ ውዜን ቀፍፌ በሕፃን እግሬ ልኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ አረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ርጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳራ ጨዳ ለግጥ ላሜ ትንሽ ግጦሽ ለጥጃዬ ሌት ክርዶሽ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል ለማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰባሩ ሰደድ ሜዳ አዝመራው ጣል ከንበር ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥት ከወፎች ዜማ ሲቀዳ ልቤ በንፋስ ተንሳፎ በአሽንት ዋይታ ሲከዳ ያችን ነው ኢትዮጵያ ምላት እመብርሃን ረሳሻት ያችን የልጅነት ምስራች የሕፃንነት ምስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብሰዓት ያችን የልጅነት እናት አዛኝቱ እንዴት ብለሽ እንዴት ብለሽ ጥርሶችሽን ትነክሽባት ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጽሐፍት ካንቺ ተቆራኝታ ድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተ ልሔም ቅዳሴ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ መብርሃን ያንቺን ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብረኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ እምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮት ቦምበሯ ኖርሽኝ ባንበሳው በቅዱስ ማርቆስ ታዲያም ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዐይኔን በጓጐጣት ይኖስ የጋሌል ጥምባንሳ ከንፎ ወርዶ በጨለማ በኖስ ባክሽ መብርሃን ይብቃሽ ባክሽ ምስለ ፍቅሮት ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን አሁን ብቻዬን ነኝ ፈራሁ
መጻናበት ልጣጣ ዛን ሆኘ የርግብ ጫጩት ሳንዳንዴ ራስ ያደክማት ችጋር ከጎጆዋ ገፍቶ ከዛፍ ግርጌ ሲጥላት ናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች እባክሽ ያልችም አትራቂብኝ መብርሃን እናቴ ትንፋሽሽን እፍ በይብኝ ጽናትሽን እፍ በይብኝ ወይም ይችን የሞት ጽዋ ጥላ ነፍሴን ካፈናት እንዳልጠጣት አሳልፊያት መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት አለዛም ጽናትሽን ስጭኝ ለጠጣው ኪዳነ ውሉን የእኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሁን እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ ውሬ እንዳልታወር ለየዕለቱ ሞት እንዳልሰንፍ የኪዳኔን ቃል እንዳይነጥፍ ቃልሽ በሕሊና ያድ ኃይልሽ በሕዋሴ ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም ኩርምት ብዬ እችልበት እሸሸግበት አይጠፋም የግማደ መስቀሌን ጉጥ ታገስበት አላጣም አለዛማ ብቻ ያለኝ ኢትዮጵያም አላንችላት አንቺ አጽኝኝ እንድጸናላት አስርጭብኝ የእምነት ቀንጃ ለስጋቴ አጣማጃቻ ለጭንቀቴ መቀነቻ አዎ ብቻ ያለኝ ፈራው ሸሸግበት ጋጣው ንጸናበት ልባጣው